አንድ ጸጋ የበዛለት ሰው ምን አይነት ሰው ነው ብትሉ እግዚአብሔር አምላክ እንዲሆነው ያሰበውን እየሆነ ያለ ሰው ስለዚህ ጸጋ የሚበዛ ጉዳይ ነው የሚያበዛው ግን ምንድን ነው ነው በህይወቴ እንዴት ጸጋ ይብዛ እኔም የእግዚአብሔር ልጅ የሆንኩት ለእግዚአብሔር ክብርና ምስጋና በእኔ በኩል ምን ይል ዘንድ ነው ይመጣ ዘንድ ነው የእግዚአብሔር ልጅነቴ ጸጋ ነው ለምን የእግዚአብሔር ልጅ እንደሆን እግዚአብሔር አሰበ ለክብሩ ምስጋና ስለዚህ አንድ ሰው በጸጋ ላይ ጸጋ እንዴት ይበዛለታል የእግዚአብሔር የተሰወረ የጥበብ መዝገብ የሆነውን ክርስቶስ ኢየሱስን በማወቅ ሲጨምር ማለት ነው ለእኔና ለእናንተ ለተቀበል ግን ሚስጥራችን ነው ጌታ ስሙ ይባረ የደስታችን ሚስጥር የክንውናችን ሚስጥር የክብራችን ሚስጥር የኃይላችን ሚስጥር ሃሌሉያ ሃሌሉያ ዛሬ የምንካፈለው ባለፉት ጊዜያቶች ስለ እግዚአብሔር መጥራት እና መጥራቱ ደግሞ ከመጀመሪያው ወደ ስድስት ስቴፖችን በተደጋጋሚ እግዚአብሔር በህይወታችን ያደረገውን አክቸዋሊ አለም ሳይፈጠር ጀምሮ የጀመረ ነው አለም ሳይፈጠር በልጁ በኢየሱስ ክርስቶስ ስራ ልጆቹን ድልን ሆን አስቀድሞ ወሰንን ይላል ሽን ዎድ ነው የሚለው እና አስቀድሞ መወሰን የሚባል ነገር አለ ከዛ ደግሞ መጠራት አለ ከዛ መመረጥ አለ ከዛ መጽደቅ አለ መጨረሻ ላይ መክበር አለ ብለን እየተነጋገርን ነበር ስለ እግዚአብሔር ጥሪ እና ስለ እግዚአብሔር ደግሞ ስጦታ ስንነጋገር እግዚአብሔር የጠራንም በጸጋው ነው ስጦታዎችን ደግሞ የሰጠን በጸጋው ነው ጥሪያችንም ጥሪውን የምንፈጽመውም በጸጋው ነው ብለናል ጌታ ስሙ ይባረክ ስለዚህ ጎናችሁ ያለውን ሰው መጠራትህ በጸጋ ነው ጥሪህን የምትፈጽመውም በጸጋ ነው በሉት ለዚህ ነው ሮሜ ምዕራፍ 11 ላይ እግዚአብሔር በመጥራቱና በጸጋው መስጠት ምን አይልም ይላል አይጸጸትም ይላል ማለት አይቀለብሰውም አንድን ሰው እግዚአብሔር ጠርቶታል ጠርቶታል ሰውየው ለጥሪው ምላሽ መስጠት ብቻ ነው የሚጠበቅበት ከዛ ደግሞ ለጠራው ጥሪ የጠራውን በጸጋ ነው ማለት አንመሪትድ ነው ይሄ ኮሊንግ ሁለተኛ ደግሞ የጠራውን ጥሪ ማለትም የእግዚአብሔር ልጅ የመሆን ጸጋ እና ደግሞ መልካም ነገር የማድረግ ጸጋንም እግዚአብሔር ሰጥቷል ማለት መልካም ነገር የማድረግም መልካም ሰው የመሆንም ስጦታ የጸጋ ስጦታ ነው ስለዚህ በክርስትና ህይወታችን ውስጥ ትልቁ ቁልፍ ቅድም ያልኳቸው ስድስት ነገሮች ሁሉ በህይወታችን የሚፈጸሙት እና ያው ሁሉን ስናጠቃልለው የተነጋገር ነው ሁሉ ከእርሱ ሁሉ በእርሱ ሁሉ ለርሱ ብለናል ሁሉ ከማን ከእርሱ ሁሉ በማን በእርሱ ሁሉ ለማን ለርሱ? የሚለው የነገሮች ሁሉ ጅማሬ ሂደትና ፍጻሜ ነው በነዛ ተከታታይ ትምህርቶች ጠቅለን ለማድረግ ካስፈለገን እንደዚህ ልንጠቀልለው ያስፈልጋል ከዛ የመጨረሻው ጀጅመንት እንኳን ምንድን ነው የመጨረሻው ፍርድ ከእርሱ ያልሆነን በእርሱ ያልሆነን ለእርሱ ያልሆነን ምን የሚደረግበት ነው የሚወገድበት ነው የመጨረሻ ፍርድ የሚባለው ከአብ ያልሆነ በልጁ በኢየሱስ ክርስቶስ ያልተከናወነ ለእርሱ ክብር መጨረሻ ወይም ላሰበው ነገር የማይሆን ነገር ከርሱ ያልጀመረ በርሱ ያልተከናወነ እና ለሱ የማይሆን ነገር የመጨረሻው ፍርድ የሚያጠፋው እሱን ነው ሁሉም ሲኦልም ሞትም ኃጢአትም ወደ እሳት ባህር ተጣሉ ይላል ያ እሳት ባህር ከርሱ ያልሆነን ለርሱ ያልሆነን በርሱ ያልሆነን የሚያጠፋ ነው የፋይናል ጀጅመንት አላማ ወሱ ክርስትናችን እንደዚህ አጭር ሳምራይዝ ማድረግ እንችላለን ክብር ለጌታ ይሁን ስለዚህ ከእርሱ ያልመነጨ በርሱ ጸጋ እና ኃይል የማናደርገው ለሱ ክብር እና ምስጋና የማይሆን ነገር ሁሉ መጨረሻ ላይ አናገኘውም ማለት ነው አናገኘውም ብዙ ነገር ሊኖረን ይችላል በዚህ ዘመን ግን መጨረሻ ላይ ብዙ ላይ ኖረን ይችላል ወይም ደግሞ ምንም የሌለን ልንመስል እንችላለን በኋላ ግን ለእሱ ክብርና ምስጋና የሚያመጣ ብዙ ነገር ካለን ያኔ ባለጸጎች እንሆናለን ለዚህ ሁሉ ሂደት ግን ከመጠራትም ጀምሮ ከእርሱ በርሱ ለእርሱ የምንለውን ስናይ ከእኛ የሆነ ምንም ነገር የለም ስለዚህ ከእኛ ያልሆነ ከሱ የሆነው ነገር ደግሞ ስናጠቃልለው ጸጋ ይባላል ምን ይባላል ጸጋ ይባላል ጌታ ስሙ ይባረ ስለዚህ ጸጋ የሚባለውን ነገር በደንብ መረዳት ያስፈልገናል በጸጋ ነው ከእርሱ የሆነ ነገር በእርሱ የሚከናወንን ነገር በመጨረሻ ደግሞ ሁሉም ሲጠፋ ጸንቶ የሚቆም ነገር በሕይወታችን እኛን ጨምሮ እኛም ሳንጠፋ የእኛም የሆነ ነገር ሳይጠፋ መጨረሻ ላይ በሙላት ወደ እግዚአብሔር መንግስት ይሄን ብታደርጉ ይላል ጴጥሮስ ሲናገር በሙላት ወደ እግዚአብሔር መንግስት መግባት ይሰጣቸዋል ይላል። ሰዎች በጎደሎ ወደ እግዚአብሔር መንግስት ሊገቡ ይችላሉ ማለት ነው በሙላት መግባት ካለ ምን አለ ማለት ነው በጎደሎ መግባት አለ ማለት ነው እስኪ በሉ ሁላችሁም በሙላት መግባት ካለ በ በጎደሎ መግባት አለ ድገሙት ጮክ በሉና አዎ አንደኛ ቆሮንቶስ ምራፍ ሶስት ላይ እሱን ይነግረናል አንዳንዱ ሰው የሰራው ስራ ሁሉ የኖረው ኑሮ ሁሉ ተቃጥሎበት ነብሱን ብቻ ያድናል አንዳንዱ አማኝ ሰው ሳይሆን አማኝ ማለት ነው ሰው ሁሉ አይድንም አማኝ ነው የሚድነው ይሄ ለዚህ ሁሉ ግን ለዚህ ሁሉ ቁልፉ ነገር ጸጋ የሚባለው ነው ስለዚህ ርሴ ከዛው ጋር የተያያዘ ስለሆነ እንዴት ጸጋ የበዛለት ሰው እሆናለሁ እንዴት ጸጋ የበዛለት ሰው እሆናለሁ በመጽሐፍ ቅዱስ ጸጋ እንደሚበዛ ተጠቅሰዋል ጸጋ ማለት እንግዲህ እግዚአብሔር እንድናደርገውና እንድንሆነው ያሰበውን ነገር ለመሆንና ለማድረግ የሚያስችለን ስጦታ ማለት ነው ልጆቹ እንድንሆን አስቦናል ልጆቹ እንድንሆን የሚያስችለንን ነገር ሰጥቶናል ወት ጸጋ ነው የእግዚአብሔር ህይወት ራሱ ጸጋ ነው በጌታ በኢየሱስ የሚያምን ሁሉ የግዚብሔር ህይወት አለው ያ ህይወት ግን የገዛው አይደለም ለምን ያ ህይወት ተሰጠው አስቀድሞ የተወሰነው በልጁ በኢየሱስ ክርስቶስ ስራ የማን ልጅ ሆንብር ል ሊሆን ነው ስለዚህ እግዚብሔር ልጅ ለመሆን ከእግዚአብሔር መወለድ አለበት ከእግዚብሔር ለመወለድ ደግሞ የልጅነት ጸጋ ማግኘት አለበት ስለዚህ ልጅነት ራሱ በምንድ ነው በጸጋ ነው እንድትመልሱልኝ ይፈልጋለሁ ልጅነት በምንድን ነው በጸጋ ነው ልጅነት በጸጋ ነው መሆን ማለት ነው የእግዚአብሔር ልጅ መሆን በጸጋ ነው እግዚአብሔር አድርጉ ያለንን ደግሞ ማድረግ በጸጋ ነው ይሄ ከሆነ ከኪሳራ ከከንቱነት ከባዶነት ከጸጸት እንተርፋለን ትምርቱ የምንካፈልበት ምክንያት ያ ነው የውድ ፕሮግራምን ለማሳካት አይደለም ተልኳችን ነው ጌታ ስሙ ይባረክ ወደ እግዚአብሔር ወደ ያዘልን ክቡሩ የሆነ ፍጻሜ የምንደርስባቸውን ሚስጥራቶች ነው እየተካፈልን ያለ ነው ስንት ሰው ፍጻሜው ያማረና የከበረ እንዲሆን ይፈልጋል እግዚአብሔር የያዘልኝ ፍጻሜ የከበረ ነው ብሎ የሚያምን ስንት ሰው ነው መክበር ተይዞልኛል የሚል ሰው ስንት ሰው ነው ያላ ጌታ ስሙ ይባረክ እግዚአብሔር ለመጨረሻ መጨረሻ በሕይወታችን የያዘው ነገር መክበር ነው መክበር ነው አሁን በሕይወታችን የጀመረው ፊልጵስዩስ ላይ ጳውሎስ ምን አለ በእናንተ የጀመረው መልካሙን ስራ እንዲፈጽመው ምን ብያለሁ አለ ተረድቻለሁ አለ ያ መልካም ስራ አስቀድሞ መወሰን ከዛ መጠራት ከዛ መጽደቅ መመረጥ ከዛ መጽደቅ መጨረሻ ደግሞ ልጁን ኢየሱስ ክርስቶስን መስሎ መክበር ነው ክብር ለጌታ ይሁን ሀሳባዊ ነገር እንዳይሆነባችሁ እችኛዋ ዘመን እያየናት ታልቃለች እና ወደ አዲሱ አመት ስለምንገባ ሩቅ እንዳይመስላችሁ ማለቴ ነው ፓስተር የአሁኑን ንገረን እንዳትሉኝ እግዚአብሔር ስሙ የተባረከ ይሁን ከኔ ግን በጣም ቀዘቀዛችሁ ስለዚህ እንዴት ነው ጸጋ የበዛለት ሰው መሆን ማለት ምን ማለት ነው አንድ ጸጋ የበዛለት ሰው ምን አይነት ሰው ነው ብትሉ እግዚአብሔር አምላክ እንዲሆነው ያሰበውን እየሆነ ያለ ሰው ማለት ነው እግዚአብሔር አምላክ እንዲያደርገው ያሰበውን ያለ ጎደሎ እያደረገ ያለ ሰው ማለት ነው አካሄዱና አረማመዱ ከእግዚአብሔር ጋር የሆነ ሰው ማለት ነው ሰው የእግዚአብሔር ጸጋ እሱን ነው የሚያደርገን ስለዚህ ጸጋ እንዲበዛልን ያስፈልጋል ጸጋ ይበዛል ወይ አዎ በደንብ ይበዛል ሁለት መጽሐፍ ቅዱስ ጥቅሶችን አነብላችሁና ኤፌሶን ላይ ኤፌሶንን እንግዲህ አንድ ቀን ረሃባችን እየጨመረ በደንብ ከመጣ ፒታይታችን ከተስተካከለ ኤፌሶንን አንድ ቀን በደንብ እንጀምረዋለን ሙሉን መጽሐፍ ማለት ነው ምክንያቱም በጣም ትልቅ ሚስጥር በተደጋጋሚ ኤፌሶን ልጠቅሳለሁ ትልቅ ምስጢር ያለበት የመጽሐፍ ቅዱስ ክፍል ስለሆነ ነው ኤፌሶ ምራፍ አንድ ቁጥር ስምንት እንደዚህ ይላል ምራፍ አንድ ቁጥር ስምንት ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል ይበዛል ማለት ነው ጸጋውንም በጥበብና በአእምሮ ሁሉ ምን አደረገልን ይላል አበዛልን ይላል ባለፈውም ተነጋግረናል ቅድስ ድንግል ማርያም ጋር ሲመጣ መላኩ ጸጋ የሞላብሽ ሆይ ነ ያለው ጸጋ የሞላብሽ ሆይ ከሌሎች ሴቶች የተለየው ነገር እሷ ጋር ምንድን ነው ብትሉ ቅድስ ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ወይም ወልድን ያጸነሳት ነገር ምንድን ነው ብትሉ ጸጋ በስቶላት ነው ጸጋ የበዛላት ናት ምን ያህል ጸጋ በስቶልናል የሚለው ነገር ጥያቄ ነው ጥያቄ ጸጋ ሰርተን የምናመጣው አይደለም ጸጋ ነው ግን ጸጋ የሚበዛ ነው ጸጋ የሚበዛ ነው ዮሐንስ ወንጌል ላይ እንደምታውቁት ቃል ስጋ ሆነ ጸጋና እውነትን ተሞልቶ በኛ አደረ ይላል በሙሴ ህግ ተሰጥቶ ነበር በክርስቶስ ኢየሱስ ግን ምን ሆነ ይላል እውነትና ጸጋ ሆነ በጸጋ ላይ ጸጋ ምን ብሎናልና ተሰጥቶናልና ስለዚህ እግዚአብሔር ያለህን የምትሆነው እግዚአብሔር ያለህንም የምታደርገው እሱ ባለህ መጠን እና እሱ ነህ ባለመጠን የምትሆነው አድርግ ባለመጠን ማድረግ የምትችለው የእግዚአብሔር ጸጋ ሲበዛልህ ነው ማለትም በጸጋ ላይ ጸጋን መቀበል ስንችል ነው ጸጋ በሕይወታችን የሚበዛው በመቀበል ነው በመቀበል ነው ነፃ ስለሆነ መጽሐፍ ቅዱስ ጸጋን በተመለከተ ሰጥቶናል ይላል ይሰጣል ይላል ለትሑታን ግን እግዚአብሔር ጸጋን ምን ይላል ይላል ይሰጣል ይላል ስለዚህ ጸጋ ስጦታ ስለሆነ ልንገዛው አንችልም መቀበል ነው የምንችለው ስለዚህ ጥበቡ ምንድን ነው የሚሆነው ምን አይነት ሰው ነው የሚቀበለው እንዴት ነው የሚቀበለው የሚለውን ማወቅ ነው ያለብን ማለት ነው ጸጋን አንድ ጊዜ ብቻ ተቀብለን ላለማቆም አንድ ሰው ጌታ ኢየሱስን ሲቀበል ዳግመኛ የሚወለድበትን ጸጋ ተቀብሏል ነገር ግን በዛው የሚቆምበትንና የሚጸናበትን እግዚአብሔር ነህ ያለውን የሚሆንበትን በምድር ላይ ሲኖር ደግሞ አድርግ ያለውን ማድረግ የሚችልበትን ጸጋ በጸጋ ላይ ጸጋ እየጨመረ መሄድ ይኖርበታል ካልጨመረ ዳግመኛ የተወለደበት ጸጋ አለ የሚኖርበት ጸጋ ያስፈልገዋል ተግዳሮቶች በጨመሩ ቁጥር ፈተናዎች በጨመሩ ቁጥር እድሜም ነባራዊ ሁኔታም ሲቀየር ያን የሚቋቋምበትና የሚያሸንፍበት ፀጋ ያስፈልገዋል አንድ ክርስቲያን ሳያገባ የነበረው ህይወትና ሲያገባ አንድ አይነት አደለም ሲያገባ እንኳን ጸጋ ያስፈልገዋል ሚስት የምትባል ባል የሚባል ሰው ወደ ህይወታችሁ ስጨምሩ ለዛ የተጨመረ የህይወት ዘይቤ እግዚአብሔር ያለው አይነት እንዲሆንላችሁ እግዚአብሔር ጋር የሚመጣ ችሎታ አቅም ጥበብ ረዴት ያስፈልጋል ያ ረዴት ጸጋ ይባላል ጸጋ የጎደለው ትዳር አለ ማለት ነው አንድ ሰው ሲማር ቆየ በተማሪነቱ እግዚአብሔር ጸጋ በስቶለት ረዴት በስቶለት የትምህርት ዘመኑን በአሸናፊነት እግዚአብሔርን ሳያዛዝ ሳያሳዝን ማድረግ የሚገባውን እያደረገ ሊያልፍ ይችላል ወደሚቀጥለው የህይወቱ ምዕራፍ ሲሻገር ደግሞ ሌላ ጸጋ ያስፈልገዋል ስለዚህ ሁልጊዜ በጸጋ ላይ ጸጋን መጨመር ይኖርብናል አሜን ነው በጸጋ ላይ ምን ጸጋን መጨመር ይኖርብናል መሆን እንድንችል ማድረግ እንድንችል ወደ ምሳሌ ልምጣና ጥሩ ባል እግዚአብሔር ባል የሚለው ባል እግዚአብሔር ሚስት ሚላት ሚስት መሆን እንድትችል እንዲችል እሱ ጸጋ ያስፈልገዋል እግዚአብሔር ያለንን ሁሉ በራሳችን መሆን አንችልም እግዚአብሔር ናችሁ ያለንንም አድርጎ ያለንንም ማድረግን መሆንም ምንችለው ከእርሱ በመጣ ረዴት ብቻ ነው ከእርሱ በመጣ ችሎታና አቅም ብቻ ነው ስለዚህ ጸጋ የሚበዛ ጉዳይ ነው የሚያበዛው ግን ምንድን ነው በህይወቴ እንዴት ጸጋ ይብዛ ከኔጋናችሁላችሁ እንዴት ነው የእግዚአብሔር ጸጋ በህይወቴ የሚበዛው የእግዚአብሔር ጸጋ ሲበዛ አሁን ብዙ ማለት እንችላለን ግን ታውቁታላችሁ ብዙ ጊዜ ስለምናወራ የእግዚአብሔር ጸጋ የበዛለት በአንድና በሁለት የሚቆም ነገር አይደለም የእግዚአብሔር ሞገስ ማለት ነው የበዛለት ሰው በአንድና በሁለት ነገር ይሄና ይሄ ይሆንለታል ብለን የምናቆመው ነገር አይደለም በጣም አስደናቂ ነው ብቻ ግን እግዚአብሔር ሀ ብሎ ከጀመረው ጀምሮ እስከሚጨርሰው ድረስ ጸጋ የሞላበት ሰው ከመስመር ሳይወጣ ጌታ ስሙ የተባረከ ይሆን እግዚአብሔር ያለውን መሆን ይችላል ስለዚህ እንዴት ጸጋ በህይወቴ ይበዛል የሚለውን ጥቂት ነገር እናያለን በኤፌሶ ምዕራፍ አንድ ላይ ተንተርሰን ጥቂት ነገሮችን እንመለከታለን የተጠራ ነውና የጸደቅ ነው ወደፊትም የምን ከብረው በእግዚአብሔር ግላዊ ምርጫና ፈቃድ ነው ይሄን ባለፈው አይተናል አደለ ብትጽፉት ደስ ይለኛል አእምሯችሁ ላይ ስለሚጻፍ ማለት ነው አስቀድሞ የተወሰን ነው ከዚያም የተጠራ ነው እና የጸደቅ ነው ወደፊትም የምንከብረው በእግዚአብሔር ግላዊ ምርጫና ፈቃድ ነው እኔ እንደዚህ ስቴት ማድረግ በጣም ደስ ይለኛል ኮንክሊዥን ስለሆነ እንደዚህ አይነት አረፍተ ነገር መስራት በጣም ነው ደስ የሚለኝ መነሻ ስለሆነ ለሁሉ ነገር ማለት ነው በነገራችን ላይ በዶክትሪን ሰዎች የሚከራከሩት እንዲህ ባሉ አረፍተ ነገሮች ላይ ነው ኤፌሶን መጽሐፍ ላይ ስናይ ምዕራፍ አንድ በተለይ ይሄ የሆነበት ሁለት ምክንያት አለ እግዚአብሔር ለምን አስቀድሞ ወሰነን ከዛ ለምን ጠራን ከዛ ለምን አጸደቀን ወደፊትስ ለምን ያከብረናል መክበር ማለት በፊት ያለው ይሄ መቼም እንዳልኩት ኤፌሶንን ስናይ እናየዋለን መክበር ማለት ምን ማለት መሰላችሁ ልጁን ኢየሱስ ክርስቶስን መስሎ መለወጥ ማለት ነው ሙሉ በሙሉ ስፒሪት ሶል ባዲያችን ሙሉ በሙሉ ልጁን ኢየሱስ ክርስቶስን መስለን በቅጽበት አይን መለወጥ ማለት ነው ማለትም በመለኮት መዋጥ ማለት ነው በዛን ጊዜ ሞት በህይወት ምናለ ይላል መጽሐፍ ቅዱስ ተዋጠ ይላል ትንሽ የገባቸው አያመስልም ምክንያቱም ስትሰሙኝ ደስታ አላይባችሁም መክበር የሚለውን ባለጸጋ መሆን ማለት አይደለም ኢሚዲትሊ ልክ የስላሴ አካል እንደሆነው እንደ አንዱ አካል እንደ ወልድ መሆን ማለት ነው የእምነታችን ተስፋሱ ነው በነገራችን ላይ የሆነ አገር ሄዶ መኖር አይደለም እየሰማች ነው የእምነታችን ፍጻሜ ተስፋ ምንድን ነው መክበር ነው በሉት በደም ጮኸ በሉና አምሯችሁ እየተከራከራችሁ ከሆነ እኔ ክርክር ደስ ነው የሚለኝ ልንገራችሁ አስቀድሞ ወስኗል የወሰናቸው ምን አደረጋቸው ይላል የጠራቸው ምን አደረጋቸው ይላል ያጸደቃቸው ምን አደረጋቸው ይላል ምክንያቱም ይላል እዛ ላይ ወይም ምክንያቱም ማለት አስቀድሞ ደግሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏልና ወስኗልና ስለዚህ መክበር የሚባለው የዛ ውሳኔ ድምዳሜ ላይ መድረስ ማለት ነው ፍጻሜ ላይ መድረስ ማለት ነው ይሄ ሂደት ሁሉ እስከዛሬ እያየነ ያለ ነው አስቀድሞ የወሰነው ግብ አድርጎ አምላካችን እግዚአብሔር ያስቀመጠው ነገር ምንድ ነው ብትሉ የልጁን መልክ ሙሉ በሙሉ እንድንመስል እግዚአብሔር አስቀድሞ ወስኗል ፍጻሚያችን እሱ ነው ጌታ ስሙ ይባረክ ዮሐንስ መልእክት ላይ አንደኛ ዮሐንስ ምዕራፍ ሶስት ቁጥር አንድ ላይ ሲናገር አሁን የእግዚአብሔር ልጆች ነን የእግዚአብሔር ልጆች ተብለን ልንጠራ እንዴት አይነት ፍቅር እንደሰጠን ወይም እግዚአብሔር እንዴት እንደወደደን ልጆቹ ተብለን ልንጠራ እዩ አለና እንዲያውም ተመልከቱ ነንም አለ ጌታ ስሙ ይባረግ እንዲሁም ነን አለ መጠራት ብቻ ሳይሆን የማን ልጆች ነን የእግዚአብሔር ልጆች ነን አሁን ማን እንደሆንን አልታወቀም ልክ እንደ ሌላው አይናችን ይመሳሰላል አባቴን ነው የምመስለው እኔ ለምሳሌ ፎቶችን አንድ ላይ ብታዩ ብዙ ሰው አባቴ በህይወት ባለ ጊዜ ወንድምህ ነው ይሉት ነበረ በጣም እንመሳሰላለን እኔ ዳግመኛ ተወልጄ ያኔ ሱ ዳግመኛ ሳይወለድ አንድ አይነት ነን እኔ ማን እንደሆንኩ አሁን ለሚያይን ሰው የተገለጠ አይደለም አሁን ሁላችንም እዚህ ጌታ ኢየሱስ ክርስቶስን የተቀበልን የእግዚአብሔር ልጆች ተብለን ልንጠራ አባስ ደናቂ ፍቅሩን ሰቶናል ደግሞም ነን ጌታ ስሙ ይባረክ ግን ምን እንደሆንን ግን ገና ለዓለም አልተገለጠም ነገር ግን እርሱ ቢገለጥ ግን እርሱን እንድንመስል እናውቃለን እና ያኔ የእግዚአብሔር ልጆች መሆናችን ይታወቃል ይላል እሱ ሲገለጥ ማለት ያኔ መክበር የሚባለው ሰዓት ማለት ነው ሞት በህይወት የሚዋጥበት ፍጥረታዊው በመለኮታዊ የሚዋጥበት ማለት ነው ያኔ ላይ እኛ አሁን የእግዚአብሔር ልጆች ነን መሆናችን ብዙ ሰው አላወቀም ብዙ ሰው ፕሮቴስታንት ብሎ ነው የሚጠራን ጴንጤ ብሎ ነው የሚጠራን ከሃይማኖቱ ጋር እያስተካከለ ነው ሚያየን እኔም ሃይማኖት አለኝ አንተም ሃይማኖት አለ አንተም ያቶ እከሌ ልጅ ነህ እኔም ያቶ እከሌ ልጅ ነኝ ብሎ ነው የሚያስበን ነገር ግን ላመኑት ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እነሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ፈቃድ አልተወለዱም የሚለው አይገባቸውም እኔ የእግዚአብሔር ልጅ ነኝ አምቦርኔጌን ከእግዚአብሔር ተወልጅ አለው የእግዚአብሔር ልጅ ነኝ የእግዚአብሔር ዘር በውስጥ አለ የእግዚአብሔር ህይወት በውስጥ ያለ ስትሏቸው ምንም ልዩነት አያዩም ጌታን ስትቀበሉ አይናችሁ አልተቀየረ አፍንጫችሁ አልተቀየረ ቁመታችሁ አልጨመረ ምንም የሆናችሁት ነገር የለም ጌታ ኢየሱስ ሲመጣ ታዲያ ያኔ እሱን እንድንመስል እናውቃለን ለምን አለ ብትሉ በተ አይን የተዋረደው ስጋችን የከበረውን ስጋ መስሎ ይለወጣል ይሄ ራሱ ማለት ነው ያኔ ኤግዛክትሊ እሱን እንመስላለን ምን ማለት ነው ይህን ደጋግሜ እየተናገራሉ ምን ማለት መሰላችሁ ምን ማለት ነው አዲስ ኒው ወይም አዲስ ዝርያ ነን አሁን ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንላለን ኮንፌስ እናረጋለን አሮጌው ነገር ሁሉ አልፏል አዲስ ፍጥረት ነው ማለት አዲስ አይነት ፍጡር ነው ማለት ነው እየሰማች ነው ኒው ታይፕ ኦፍ ክሬሽን ምን አይነት ዲቫይን ን ሂማን አንድ ላይ ሆነው የመጣ ማለት ነው ሰውና አምላክ አንድ ላይ ሆነው ሰው ከአምላክ ተወልዶ የተገኘ ማለት ነው አሮጌው ማለት ደግሞ ሰው ከሰው ተወልዶ የተገኘ ማለት ነው አዲሱ ሰው ማለት ሰው ከአምላክ ተወልዶ የተገኘ ማለት ነው ኒ ን ማለት ሱ ነው እስኪ በሉ እኔ አዲስ ፍጥረት ነኝ በሉ እስኪ ምን ማለት ነው ሰው ካምላክ ተወልዶ የተገኘ ፍጥረት ነኝ ሰዎች እንደዚህ ይላሉ ኢየሱስ ምን ይባላል መሰላችሁ ጋድ ማን ይባላል ጋድ ሃይፈን ማን እኛ ደግሞ ማን ጋድ እንባላለን አሁንም በሃይፈን ማለት ነው ደስቲኒያችን እሱ ነው ፍጻሜያችን እሱ ነው ክብለ ስሙ ይሁን የመዳናችን ጅማሬ አሁን የተጀመረው መዳን ፍጻሜው ምንድነው ነው ብትሉ እሱ ነው ስለዚህ እኔ አዲስ ፍጥረት ነኝ ስንል ምን እያወጅን ነው ከአሁን በፊት ያነበረ ከአሁን በፊት ከአዳም የተፈጠረ ሰው የሚባል ነበር ኤንጅልስ ነበሩ እንስሳቶች ነበሩ ጌታ ኢየሱስ ክርስቶስ መጥቶ በመስቀል ላይ ሞቶ ከሙታን በሶስተኛው ቀን ተነስቶ በአርባኛው ቀን ወደ ሰማይ አድርጎ ያን ከሙታን ሲነሳ የተቀበለውን ህይወት የሰው ልጆች ህይወት አድርጎ በሰጠ ጊዜ አዲስ ፍጥረት ክስተቱ ነው መጣ እየሰማች ከዛ በፊት ያነበረ አይነት ፍጥረት ማለት ነው ምን አይነት ብትሉ የአምላክን ህይወት የተካፈለ ሰው የነበረ ከአምላክ የተወለደ ሌላ ፍጡር ማለት ነው ስለዚህ ሌላ ፍጡር ነን ኛ ከተሰናከላችሁም እግዚአብሔር ይርዳችሁ ነው የምለው መጨረሻ ላይ በደንብ ትሰናከላላችሁ ጌታ ሲመጣ ማለት ነው ጌታ ሲመጣ ነኝ እንዴ ጌታ ስሙ የተባረከ ይሁን አሁን ብሰሙት አይሻልም አሁን የምስራችሁን ብሰሙ አይሻልም ወይ። እስኪ እኔ አዲስ ፍጥረት ነኝ ብሎ የሚያምን ሰው እጁን የሚያሳየኝ ኦኬ ምን አይነት ነህ ማለት ነው አዲስ ፍጥረት ነኝ ካልክ ሰው አይደለህም ማለት ነው ሰው የሚባል ነበረ አሁን ግን ማንም በክርስቶስ ቢሆን ምንድን ነው አለ በቃ ሊትራሊ ውሰዱት ምን አይነት ሰው ነው አለ አዲስ ፍጥረት ነው ማለት አዲስ ፍጥረት ነው አዲስ ነው ምን አይነት ከአምላክ ምን ያለ የተወለደ ማለት ነው የእግዚአብሔር ልጅ ታዲያ እንዴት እንባላለን ከአምላክ ሳንወለድ የአምላክን ህይወት ሳንካፈል እነሱም ከእግዚአብሔር ተወለዱ እንጂ ሌላ ምን ይጻፍልን ከዚህ በላይ እንዴ እንዴት ነው የምናነበው ሶስት ጊዜ አስምሩበት እሱን ከእግዚአብሔር ምን አሉ እንጂ ነው የሚለው በቃ በደንብ ሶስት ጊዜ ያስምሩበት በሉስኪ ከእግዚአብሔር ተወልቻለሁ በሉስኬ ባለፈው አንድ ሰው አረ እናንተ ከየት ናችሁ አለኝ ከሰማይ ነን አልኩት በኋላ ከዛ ኋላ ስናወራ እኔ ኩ ግርም ትለኛለን አምለ እንዲው በቃ ያንተ ነገር ነገሩ ከሰማይ ነኝ ብልሃል አለኝ አዎ እኔ ከሰማይ ነኝ ጌታ ስሙ እናንተ ናችሁ ስንት ሰው ከሰማይ እንደሆነ ያምናል እኔ ከሰማይ ነኝ እናንተ ናችሁ ወይ አትፈሩ አትፍሩ ኢየሱስ እኔን ከሰማይ እንደሆን ነው ከሰማይ ሰማያት ወርዶ ያ እኔ እኮ ይሄን አሁን አትፈሩ ሰው ሲጠይቃችሁ አትፈሩ የምትጠይቁት ነገር አንድ ነገር ትጠይቁልኝ ሰው እግዚአብሔር እንዲህ አይነት የልጅነት ጸጋ ሰጠኝ እኔ አሁን የአምላክ ልጅ ነኝ አሁን እኔ አዲስ ፍጥረት ነኝ ብላችሁ አሁን ያወራውን ስታወሩ እንዲህ አንተ ካላችሁ አምላክ መቶ ሞተ አምላክ መቶ ለሞተበት ለሞቱ የሚመጥ ነው ለኔ ሊደረግልኝ የሚገባ ምንድን ነው ብለ ታስባለ ብላችሁ ጠይቁት ነገሩ ከእናንተ ጋር አይደለም ነገሩ ከሞተልን ጋር ነው ጉዳዩ እየሰማችሁ ነው ወይ አምላክ መቶ ለእኔ ሞተልኝ የሞተልኝ እንድሆን ነው አደለ ሞቱ ምን ይመጥናል ብላችሁ ጠይቁ መቶ ብር ይዛችሁ ገቢያ ስትወጡ መቶ ብር የሚመጥነውን ያህል ነው የምትገዙት የጌታ ሬደምሽን ቤዛነት ደግሞ ምንድነው የሚመጥ ነው ከአምላክ ልጅነት ያነሰ ከሆነ ፕሮቴስታንት ያደረገኝ ነው ጌታ መቶ በመስቀል ላይ ሞተው ነገሩኝ እስኪ መንግስተ ሰማየት የሚባል አገር እንድኖር ነው መጥቶ የሞተው አይደለም በሱ ስራ ልጆቹ እንድንሆን አስቀድሞ ምን ብሏል ነው የሚለው መንግስተ ሰማያት እንድንኖር ወስኗል አይልም በልጁ ስራ ምኖቹ እንድንሆን ልጆቹ እንድንሆን አስቀድሞ ምን ብሏል ነው ስራው ምንድን ነው ብትሉ የመስቀል ስራ ነው መከራው ነው መስቀል ላይ የተሰቀለው ልጁ እንድሆን ነው የሱን ህይወት ፕራውት አደረገ አፍሶ ሰጠኝ የራሱ ብቻ የነበረው ህይወት በመስቀል ፈሰሰ በትንሣኤ ሰው ልጆች ነው ተሰጠ ኃጢአታችን በደሙ ካነጻ በኋላ በግርማው ቀኝ ሲቀመጥ ምንድነው የሆነው የእሱ ብቻ ሆኖ ለዘላለም ይኖርበት የነበረው ህይወት የኔና የናንተ እንዲሆን ተፈቀደ ጌታ ስሙ ይባር አሁን የሱ ህይወት አለን ኢየሱስ ህይወት አለን ይሄ ፀጋ ነው ጸጋ ነው ስለዚህ ለምንድነው እግዚአብሔር ይሄን ያደረገው ይሄን ያደረገበትን አላማ ከገባን በጸጋ ላይ ጸጋ በቀላሉ ይበዛልናል ጌታ ስሙ ይባረክ ለምንድን ነው እግዚአብሔር አሁን ያወራ ነውን ያደረገው ይህን ያደረገበት ምክንያት ሁለት እንደሆነ ኤፌሶን ምራፍ አንድ ላይ ምራፍ አንድ ቁጥር እና ምራፍ አንድ ቁጥር አስራ ሁለት ላይ አነብላችኋለሁ አንደኛው የሚለው ምንድነው ይሄን ሁሉ ያደረገበት ምክንያት የጸጋው ክብር ሪች ስ ግ የጸጋው ክብር ይመሰገን ዘንድ ነው ይላል ሁለተኛ ያደረገበት ምክንያት እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል ጌታ ስሙ ይባረግ በሉ ከኔ ጋራ እግዚአብሔር በሉ ጸጋውን የሚያበዛበት ምክንያት ወይም በጸጋው እንድሆን እና እንዳደርግ የወሰነበት ምክንያት የጸጋው ክብር ይመሰገን ዘንድ እኔም ለክብሩ ምስጋና ሆን ዘንድ ነው በቃ ሁለት ምክንያቶች አሉ እዚህ ላይ ይህን ያደረገበት ምክንያት እኔ ለእግዚአብሔር ክብር ምስጋና ሆን ዘንድ ለእግዚአብሔር ማንነት መገለጫ ሆን ዘንድ እግዚአብሔር በማንነቱ በእኔ በኩል ይመሰገን ዘንድ እግዚአብሔር እኔነቱ በእኔ በኩል ይከበር ዘንድ ፍጥረት እኔን አይቶ መልአክ በሉት ምንም በሉት ለእግዚአብሔር የክብሩ ምስጋና ሆን ዘንድ ክብር ለጌታ ይሁን ሁለተኛ ደግሞ የጸጋው ክብር ምን ይል ዘንድ ይመሰገን ዘንድ ይሄ ቢሃይንድ ያለው ምክንያት ነው ቁጥር ስድስትን በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ እስካሁን ያወራ ነውን ማለት ነው ሁሌ ኮንፌስ የምናደርገውን ይሄን የከበረ ህይወት እግዚአብሔር ለእኛ የሰጠበት ምክንያት እናንተ ከዚህ በላይ የሚያስደንቅ ነገር የለም ከዚህ በላይ እድልም የለም ከዚህ በላይ ሊያነቃቃን የሚገባ ሊያነሳሳን የሚገባ ነገር የለም ሌላ ካነሳሳን ሆዳሞች ነን ማለት ነው ዝም ብሎ ምድራዊ ሆዳም ማለት ነው ሌላ ዝም ብሎ ምድራዊ ነገር የሚያነቃቃን የሚያነሳሳን ከሆነ በጣም ተራ ማለት ነው ግን ከዚህ የላቀ ነገር ይዞልናል እርሱን መምሰል በቃ ይህን ስታስቡ ነው ክርስትናችሁ እሳት መሆን ያለበት በክርስቶስ ኢየሱስ አዲስ ፍጥረት ሆናችሁ የእግዚአብሔር ህይወት በእናንተ ውስጥ ኖሮ እናንተ ማን ጋድ መሆናችሁ ይሄ ነው ለክርስትናችሁ ቡስተር መሆን ያለበት ጸሎት ሲቀዘቅዝብን የእምነት ጉዞ ሲላላብን ሊያበረታን የሚገባው የተያዘልን ተስፋ ነው ከፊታችን ማለት ነው ከእኔ ጋ ናቸው ወይ እኔ ይሄ የማይናፍቀው የማይጓጓ ሰው ቦርኔጌን ነው ለማለት ይከብደኛል ለምን ቦርኔጌን የሆነ ሁሉ የመንፈሱ መያዣ በውስጡ አለው ይሄን እንዲጓጓ የሚያደረገው ማለት ነው ይሄን እንዲናፍቅ የሚያረገው ቅምሻ ውስጡ አለ ሙሉ ለማግኘት ይናፍቃል ሙሉ ለመሆን ይናፍቃል ይሄ ናፍቆት የሌለው ሰው ግን ፕሮቴስታንት ሊሆን ይችላል ኦርቶዶክስም ሊሆን ይችላል ሙስሊም ልዩነት የለውም የእናንተ ልዩነት የዚህ ርስት ማያዣ በእናንተ ውስጥ መሆኑ ነው መሆኑ ነው ካለ ይሄን ባሰባችሁ ጊዜ ተስፋ መቁረጥ ይንከባለላል ግራ መጋባት ይንከባለላል ድካም ይንከባለላል የጸጋው ክብር ይመሰገን ዘንድ ለምንድነው ነው ይህ ማወቅ የሚያስፈልገን ብትሉ የአንድን ነገር ቢሀይንድ ሞቲቭ ስታውቁ የሚፈጥርባችሁ ነገር አለ እግዚአብሔር የጸጋው ክብር ይመሰገን ዘንድ ከሆነ የሚያደርገው ሞቲቭ ይሄ ከሆነ እኔ ጋዳ የለኝም ማለት ነው ግልጽ ነው እያልኳቸው ያለ ግልጽ ነው ወይ እያልኳቸው ያለ ማለት ማከሉ ራሱ ነው ማለት ነው ማከሉ ራሱ ከሆነ እኔ ፍርሃቴ ይቀንሳል ስጋቴ ይቀንሳል በእኔ ላይ እግዚአብሔር ጸጋውን የሚያበዛው በጸጋ ላይ ጸጋ የሚጨምረው ለክብሩ ምስጋና የሆን ዘንድ ከሆነ የጸጋው በእኔ መብዛት ለሱ ክብርና ምስጋና የሚያመጣክለት ከሆነ እግዚአብሔር መጨመሩን አይተወውም እየሰማችሁ ነው ወይ it is his ምን ሰጋው ወደኛ ስናመጣው ነው እንዴት ብሎ ሊበዛልኝ ይችላል ምክንያቱም በጸጋ መብዛት ውስጥ ማከሉ ራሳችን አድርገን ስናይ እኔ እኮ ጸጋ ቢበዛልኝ ጥሩ ቤት ውስጥ እኖራለሁ ጸጋ ቢበዛልኝ ጥሩ መኪና ነዳአለሁ ጸጋ ቢበዛልኝ ደስ ደስ የሚሉ ልጆች ይኖሩኛል የሚል ሞቲቭ ሲኖረን እምነት ይሸረሸራል። እየሰማችሁ ነው እግዚአብሔር መጠራጠር እንጀምራለን እግዚአብሔር ግን ሚስጥሩን ነገረ ይሄን ሁሉ ጸጋ የሚያበዛበት ምክንያት የጸጋው ክብር ምን ይል ዘንድ ነው ይመሰገን ዘንድ ነው ምን ያህል ይመሰገናል ባበዛው መጠን ይመሰገናል በአንተ ህይወት የእግዚአብሔር ጸጋ በበዛ መጠን የእግዚአብሔር ፍላጎት በዛ በበዛው ጸጋ ምን ስለሚመጣ ነው ጸጋ ብቻ ነው ለእግዚአብሔር ምስጋና የሚያመጣው ስራ ለእግዚአብሔር ምስጋና አያመጣም ለሚሰራ ሰው ደሞዙ ነው ይላል ሰርታችሁ ደሞዝ ስትቀበሉ አንኪው አትሉም እዳ የለባችሁም ሰራው ሰጠኝ ደሞዝ ቢያጎል ደሞዜ በትክክል ዲፖዚት አልተደረገልኝም ነው እንጂ የምትሉት ደሞወዝ ስለከፈላችሁ የምታመሰግኑት የለም ጸጋ ነፃ ነው አላማው ለእግዚአብሔር ክብርና ምስጋና ማምጣት ነው ወይ የገባው ሰው ቢሆን በቃ ዳትስ ዋይ ፍሪ እኔም የእግዚአብሔር ልጅ የሆንኩት ለእግዚአብሔር ክብርና ምስጋና በእኔ በኩል ምን ይል ዘንድ ነው ይመጣ ዘንድ ነው የእግዚአብሔር ልጅነቴ ጸጋ ነው ለምን የእግዚአብሔር ልጅ እንደሆን እግዚአብሔር አሰበ ለክብሩ ምስጋና ይሆን ዘንድ እኛ ለክብሩ ምስጋና እንሆን ዘንድ ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይህ ሁሉ የሆነው ዓለም ሳይፈጠር አስቀድሞ ወስኖ ከዛ የወሰነው ነገር በሕይወታችን የሆነው ይሄ ለመሸከም ከብዶን ማድነቅም ያልቻል ነው መገረምም ምክንያቱም አንዳንዴ እውነት ካልመሰላችሁ ብዙ ኤክሳይትድ አትሆኑም እና እኔ ኤክሳይትመንት ሳላይ ስቀር እውነት አልመሰላቸውም እነዚህ ሰዎች ነው የሚለው ሪሊ እውነትማ ማ ከመሰለህ በስማ አሁን አንድ አለ እንትን ቢመጣስ ቴክስት ሁለት ሚሊየን ገባ እውነት ባንኩ የኢትዮጵያ ንግድ ባንክ ሁለት ሚሊየን ገብተውለታል የሚል ቢመጣ እውነት ነው ብለ ስለምታምን ከዚህ ፕሮግራም ተላይ አይጨርስም እንዴ ፓስተር አንዳንድ ጊዜ በጣም ሰርፕራይዝ አንሆንም በጣም አመዝዳ እንደሆነም ምክንያቱም ጥርጥር የሚባል በሽታ አለ እውነቴ ነው አይ ፓስተር አምናለው ነው ሪስፖንሳችን ነው የሚታወቀው ምላሻችን እውነት ነው ካልን በምላሻችን ይታወቃል ከዛ ኮሚትመንታችን መሰጠታችን ደስታችን ብንገፋ ብንወድቅ መከራ ቢመጣብን ይሄ የተያዘልን ፍጻሜ የገባን ሰዎች ከሆነን ክርስትናን የምንኖርበት አኗኗር ራሱ እየኖርኩልህ ነው አደለም የምንሆነው ከዛ በኋላ አሁን ቸርች እኮ የሚመጡ ሰዎች ድሮ አሁን እንኳን ያው አላቅም ድሮ በጣም ስለሚያዝኑልኝ ጥር አካባቢ ጥር ሰርግ ይበዛል ሰኔ ደሞ ልጆች ትምህርት ቤት እና በዛን ጊዜ ቸርቿ በጣም ትንሽ እያለች ሶስት ወላጆች ከሄዱ ብዙ ነው የሚጎለው እና ፓስተር እና እኔ ያው እሷ አትነግረኝም እኔ ማነግራትም አሁን ካለፈ በኋላ ነው ሁላችን የምናወረው ወይ ጥር መጣ እንላለን ለምን ጓደኛ ሊያገባ ነው ብለው የሆኑ ሰዎች ይቀራሉ ሰኔ ሲመጣ ደግሞ ልጆች የትምህርት ቤት መረቃት ነው ብለው ይቀራሉ እና ጌታ የባርካቸው ምን ያህል እንደምንጨነቅ ስለሚገባቸው ይመስለኛል ፓስተርዬ በጣም ይቅርታ ዛሬ አልገኝም ብለው ይጽፉልኛል የሚገኙልኝ ለእኔ ስለሆነ ማለት ነው ለእኔ ነው የሚገኙልኝ እና እውነታቸው ነው በዛ ጊዜ አገልጋዩም የተያዘለት የተስፋ ክብር ከገባው ተገልጋዩም የተያዘለት የተስፋ ክብር ከገባው እንዲህ አይሆንም እንዲህ አይሆንም እየሰማች ነው እንደዛ አይሆንም ክብር ለስሙ ይሁን እና ከጥርና ከሰኔ ያዳነን እግዚአብሔር ይመስገን ጌታ ይባረክ ይቀላል መስሏቸዋል በጊዜው ማለት ነው የጸጋው ክብር ይመሰገን ዘንድ ይሄ ሆኖልናል እኛ ለክብሩ ምስጋና እንሆን ዘንድ ነው የሆነው ይሄ ሲገባን አሁን ወደሚቀጥለው ደረጃ መሸጋገር አይከብደኝም እኔ የፈለገ በፈለገ ደረጃ ውስጥ ውደቁ ኃጢአት እግዚአብሔር በጸጋው ከዛ ኃጢአት ውስጥ አውጥቶ የሚያቆማችሁ ለክብሩ ምን ይሆን ዘንድ ነው ምስጋና ሆኑ ዘንድ ነው እናንተ አሁን ለምሳሌ ወንድሜ ዛሬ ያን ሁሉ ዘግናኝ ነገር ነገረና ተመልከቱ እኔን አለ ጌታ ስሙ ይባል ዜት ለክብሩ ምስጋና ምን እንሆን ዘንድ ይሄን አደረገ ግን ደግሞ ያኔ ደግሞ ግሎሪፋይድ የሆነን ጊዜ አሁን እንግዲህ መልኩ አምሮበት ከሲጋራ ጋር ከሸሽ ነፃ ወጥቶ እኛ ሁላችን ገርሞን ካጨበጨብን ተመልከቱ በኋላ ቁርጥ ኢየሱስ ክርስቶስን ከዛ አመድ ተነስተን ከዛ ጭቃ ተነስተን ከዛ ውርደት ተነስተን ስንሆን በመላእክት በሰማይ ስፍራ ባሉ አለቆች ስልጣናት ጌትነት ዘንድ ምን አይነት ምስጋና ለሰማዩ አባታችን እንደሚመጣ አስቡት ምን አይነት ቸር አምላክ እንደሆነ ዙፋኑን ሳይሰስት ህይወቱን ሳይሰስት ሰጭነቱን ማሪነቱን ልግስናውን ማረጋገጫ ለመሆን ነው የተፈጠር ነው ማረጋገጫዎች ነን ጸጋ ይሄ ነው ጌታ ስሙ የተባረከ ይሁን የጸጋው ክብር ይመሰገን ዘንድ ይሄን አደረገ ማለት የጸጋው ክብር ኃጢአተኛውን ከዛ አንስቶ እንዴት እንዲህ አደረገው ክፉውን ሰው ከዛ አንስቶ እንዴት አምላክን አስመሰለው ባዶውን ሰው ከዛ አንስቶ በቀኙ አስቀምጦ እንዴት እንዲህ አረገው የጸጋው ክብር ወይም የጸጋው ባለጠግነት የጸጋው ኃይል ይመሰገን ዘንድ እኛም ደግሞ ለክብሩ ምን እንሆን ዘንድ ምስጋና በፍጻሜያችሁ ደስ ይበላችሁ ጌታ ስሙ የተባረከ ይሁን ልቀጥል ትንሽ አይደለም ይህ ሁለቱ ነገር ይሆን ዘንድ ለእኛ ምን ተደረገ ወይም መወሰናችን መጠራታችን መመረጣችን መጽደቃችንና መክበራችን ምን ለመሆን ነው ካልን ለክብሩ ምስጋና እንሆን ዘንድ ነው የጸጋው ክብር ይመሰገን ዘንድ ነው ታዲያ እኛ ምንድን ነው ጸጋው መጥቶ እኛን ምንድን ነው የሚያረገን ለክብሩ ምስጋና እንድንሆን ያደርገናል ምን ሰርቶብን ላያችን ላይ ምን አድርጎን ነው እንደዛ የምንሆነው ነውርና ነቀፋ የሌለን በማድረግ በሉስ ጸጋው ማለት ሌላው በልጁ በኢየሱስ ክርስቶስ አማካኝነት ወራሽ በማድረግ ኤፌሶ ምዕራፍ 1 ቁጥር 5 የሚነግረ ምንድነው ነውርና ነቀፋ የሌለን በፍቅር እንሆን ዘንድ አስቀድሞ ምን አደረገን ይላል መረጠን ጸጋው መጥቶ ታዲያ ነውር ነቀፋ የሌለን ፍጥረታት ሲያዩን ነውር የማያዩብን ፍጥረታት ሲያዩን ነቀፋ የማያዩብን ልክ ልጁ ኢየሱስ ክርስቶስ ነውር እንደሌለበት ነውር የሌለን ነቀፋ እንደሌለበት ነቀፋ የሌለን ከዛስ ምስጋናን እንዲያፈልቁ የሚያስገድድ ማለት ነው ይሄ የሚያደርገው የማን ጸጋ ነው የእግዚአብሔር ጸጋ ነው አለም ሳይፈጠር በክርስቶስ ኢየሱስ የተሰጠን የእግዚአብሔር ጸጋ አለም ሳይፈጠር በክርስቶስ ኢየሱስ እንድንሆነው የተወሰነውን እንድንሆን ሲያደርገን ያኔ ለክብሩ ምስጋና በእኛ ምክንያት ይመጣል በአንተ በአንቺ ምክንያት ማለት ነው ሁሉ የሆነው በጸጋ ነው ጸጋ የእግዚአብሔር የፍቅሩ ነጸብራቆች የሆኑትን መግለጫ ነው አጋፔ በቢላብድ የሚለውን አጋፖ ብሎታል በተወደደ ልጁ የሚለውን ፍቅር በሆነ ማለት ነው በተወደደ የቢላብድ የሚለው ፍቅር ነው ራሱ ኢየሱስ ክርስቶስ ጌታ ስሙ ይባረክ ጸጋ ምንድን ነው ብትሉ ይሄን እኛ እንደዚህ የሚሰራው ጸጋ የእግዚአብሔር የፍቅሩ ነጸብራቅ ነው ጸጋ ጸጋ ምንድን ነው የእግዚአብሔር የፍቅሩ ነጸብራቅ ነው ወይም የፍቅሩ መገለጥ ነው ፍቅሩ ውስጥ ምን አለ የእግዚአብሔር ፍቅር ነጸብራቅ ፀሐይ ነጸብራቅ አላት የእግዚአብሔር ፍቅር ነጸብራቅ ምንድን ነው የእግዚአብሔር ፍቅር ነጸብራቅ ማለት አጋፕ የሚባለው ዋን ዳይሬክሽን ላቭ ማለት ነው በእኔ ትርጉም ዋን ዳይሬክሽን ላቭ ማለት ነው ቤንቮለንስ ነው ከእኔ ጋ ናችሁ እየተግባባን ነው ነው ወይ ነው ልጩህ ትንሽ ክብር ለጌታ ይሆን እስኪ እግዚአብሔር ፍቅር ነው በሉ እስኪ ውላቸው ኢየሱስ ክርስቶስ የእግዚአብሔር ነጸብራቅ ነው እግዚአብሔር ፍቅር ነው እግዚአብሔር ሲንጸባረቅ ነው ኢየሱስ ክርስቶስ የእግዚአብሔር ፍቅር ማለት እኛ የምናውቀው ፍቅር አይደለም ለተወደደው ኦብጀክት መልካምነትን ብቻ የሚያስብ ራሱን ማካከል የማያደርግ ማለት ነው የእግዚአብሔር ፍቅር ምንድ ነው የተወደደውን ብቻ ለተወደደው በጎነትን የሚያስብ ማለት ነው ሪተርን ማያስብ ማለት ነው አግኝታችሁኛል ይሄ ፍቅር ግን ሲንጸባረቅ ልግስና ነው ልግስናው የእግዚአብሔር ቅድም ያልነው የጸጋው ክብር የሚለው ይመሰገን ዘንድ ማለት ልግስናው ማለት ነው ልግስናው ደግሞ እስከ ምንድን ነው ብትሉ የራሱን ህይወት መስዋዕት አድርጎ መስጠት ብቻ አይደለም የራሱ ህይወት የማን ህይወት እንዲሆን ይሄ እኮ በጣም የተለየ ነው የራሱ ህይወት የማን ህይወት እንዲሆን የእኔ ህይወት እንዲሆን መስጠቱ የልግስናው ጥልቀት ነው ብራዘርስ እንድኖርበት የእሱ ህይወት የእኔ ህይወት እንዲሆን ከዚህ ያነሰ ነው ሌላው ነገር ሁሉ ይሄን ከነገርኳችሁ በኋላ ምን መስጠት ልበላችሁ በቃ የእግዚአብሔር የልግስናው ጥልቀት በመስቀል ላይ ስለ ኃጢአታችን አንድ ጊዜ መስዋዕት ሆኖ ከኃጢአት ቅጣትና ኮንሲኮንስ ነፃ ማውጣት ብቻ አይደለም ከኃጢአት ነፃ ከወጣን በኋላ ሰው ሆነን መኖር ብቻ እኮ አይደለም የራሱ ህይወት የኛ ህይወት እንዲሆን ስጦታ አድርጎ ተሰጥቶናል ጌታ ስሙ ይባረ የጸጋ ስጦታው ትልቅ ስጦታው ምንድ ነው ብትሉ የእግዚአብሔር ህይወት ነው የእግዚአብሔር ህይወት ተሰጥቶናል ልጁ ያለው ምን አለው ነው የሚለው ህይወት አለው ህይወቱን እስከ መስጠት የሚወድ የለም ይላል መስዋዕት እስከ ማድረግ ማለት ብቻ ሳይሆን ህይወቱን ያንተ ህይወት ይሁን ብሎ ስጦታ አድርጎ ምን ማድረግ መስጠት ስጦታ አድርጎ መስጠት ከዚህ የሚበልጥ የእግዚአብሔር ፍቅር ለማንም የለው ስለዚህ እግዚአብሔር ህይወቱን ሰጥቶኛል ስል መስቀል ላይ መስዋዕት እንዲሆን ብቻ ሳይሆን የእኔ ህይወት እንዲሆን ከእንግዲህ በኋላ ባለው ዘመኔ ሁሉ የእኔ ህይወቴ እንዲሆን ተሰቶኛል ጌታ ስሙ ይባረግ አሁን የእግዚአብሔር ህይወት አለኝ በሏት በደንብ ስን በሉት አሁን እግዚአብሔር ህይወት አለኝ እያለ የሚያዛጋ ሰው ማየት አልፈልግም እኔ አሁን የእግዚአብሔር ህይወት አለኝ በሉ እስኪ በደም ከዚህ ያነሰ ክርስትና አንፈልግም ኛ ሌላ ሰው የፈለገ ማለት ይችላል የገባንና የተገለጠልን ግን ይሄ ነው ክብር ለጌታ ይሁን የጸጋው ትልቁ መጨረሻው ምንድን ነው ብትሉ እግዚአብሔር ህይወት ከሱም ይበልጥ የለም ከዛ የተነሳ አሁን አስቡ በነገራችን ላይ እኔ ብቻ ሳይሆን ማንኛውም ቴዎሎጃንስ የሚሉት ነው መንፈስ ቅዱስ የአብ መንፈስ ነው መንፈስ ቅዱስ የወልድ መንፈስ ነው አደለም የጋራ የጋራቸው ነው የአብ የወልድ የጋራ ማን እሱ መንፈስ ቅዱስ ነው አሁን ግን የኛም ሆኖ የልጅነት መንፈስ ሆኖ እኛ ውስጥ አለ ዝም ብሎ መኖር እኮ አይደለም የምን መንፈስ ሆኖ ይሄን ሰው አንድ ሰው ብልጭ የበለለት አባ አባት ብሎ የሚጮህ የልጁን መንፈስ በልባችን አኖረ እኮ ነው የሚለው ልጁ አባ ብሎ የሚጮህበት ማለት ልጁ አባቱን የሚያውቅበት አባቱ ልጁን የሚያውቅበት የጋራቸው የሆነው ነገር አሁን ያንተ ሆኖ አንተ ውስጥ ገብቷል ኦኬ እሱን ውሰዱ ያ ማለት የዋሬ ፋሚሊ ማለት እኮ ነው በልጁ ያለ መንፈስ በአንተ ውስጥ አለ በልጁ ያለ ህይወት በአንተ ውስጥ አለ የመጨረሻው አዶፕሽን ተብሏል አዶፕሽን ማለት ምንድ ኢንክሉድድ መደረግ ማለት ነው ወደ ክርስቶ ማለት ወደ እግዚአብሔር አዶፕትድ ሆነናል ምን ማለት ነው ወደዛ ፋሚሊ ገብተናል ገብተናል ጸጋ ነው ያን ያደረገው ቁመናችሁን እንዳታዩ አሁን የሚታየውን ማለት ነው አሁን አባባት ብሎ የሚጮህ የልጁ መንፈስ በውስጣችን ሆኖ እንጸልያል እንቃትታለን እንደ እርቦን ሆኖ ማለት ነው እንደ ቀብድ ሆኖ። ግን ወደ ሙላቱ ስንመጣ ግን ኤግዛክትሊ እሱን እናየውና እሱን እንደምንመስል ያኔ ምን እንላለን እናውቃለን አንተ የተመረጥከው ከዘላለም ዘመናት በፊት ለዚህ ነው የተወሰንከው ማለት ለዚህ ነው የተወሰንከው ጸጋ ደግሞ የተሰጠ ይሄን እንድትሆን ለማድረግ ነው ጌታ ስሙ ይባረግ ይሄን ወስኖ ይሄ የተወሰነብን ነገር እንድንሆነው ደግሞ እግዚአብሔር ጸጋ የሚባል መንገድ አዘጋጀ ሰርታችሁ ድረሱበት አላለንም ሰርታችሁ ሁኑ አላለንም ተቀበሉና ሁኑ ለቱታን ግን ጸጋን ይሰጣል በጸጋ ላይ ጸጋ ተሰጥቶናል በቃ የሚሰጥ ነገር ነው ጸጋን እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል እንቅረብ ወስደው ነገር ነው ግን መረዳት ደግሞ ያስፈልጋል ካልተረዳን መፈለግ እና ማመን ስለማንችል ለዛ ነው በጣም ተረጋግቼ እንደገና እየደጋገምኩ የምናገርበት ምክንያት አንድ ሰው የእግዚአብሔርን ጸጋ ለመፈለግ ምን ይላል መሰላችሁ ጸጋ እንዴት ይበዛል ካላችሁ ጸጋውን በጥበብና በአእምሮ ሁሉ ምን አደረገልን ይላል ስለዚህ ጥበብና አእምሮ አንደርስታንዲንግ ን ዊዝደም ይፈልጋል ማለት ነው ኢንሳይት ቱ ዲቫይን ካውንስል ያስፈልጋል ወደ እግዚአብሔር ምክር ውስጥ ማየት መረዳት ያስፈልጋል ዛሬ ለአንድ ሰው እንዲሆንለት የሆንለት ያለው በኢየሱስ የእግዚአብሔርን ምክር መረዳት ይሆንላችሁ በጌታ በኢየሱስ የእግዚአብሔርን ሚስጥር መረዳት ይሆንላችሁ በጌታ በኢየሱስ ጸጋውን ይላል በጥበብና በአእምሮ ሁሉ ምን አደረገልን ይላል አበዛለ ስለዚህ እውቀት ነው አንደርስታንዲንግ ዊዝደም የሚመጡት ከእውቀት ነው መረዳትና ጥበብ የሚነሱት መነሻቸው ከምንድን ነው ከእውቀት ነው ለዛ ነው እኮ ወረድ ብሎ 1ሥራ7 ቁጥር ላይ እጸልይላቸዋለሁ እግዚአብሔር የጥበብና የመገለጥ መንፈስ ምን እንዲህላቸው አለ እንዲሰጣችሁ ለምን የጥበብና የመገለጥ መንፈስ ሲሰጣችሁ እናንተ ወደ እግዚአብሔር ጥሪ ጠለቅብላችሁ የማየት አቅም ይኖራቸዋል መረዳት ትችላላችሁ ያኔ ጸጋው በዛ ጥበብና በዛ መረዳት ይበዛላቸዋል ጌታ ስሙ ይባረክ ይበዛላቸዋል ማለት የምትጠይቁትን እንግዲህ ያልጠየቅ ነው ስንት ጸጋ እንዳላስቡ ካለማወቅ የተነሳ ዝም ብለን ተሰብስበን በሩ ይከፈት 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 ብለን እንሄዳለን የስራ በር የስራ በር ማፀን ማፀን ብለን የኛ ሆኖ የእኛ ሳና እናደረገው እየሰማች ነው ወይ ከምን የተነሳ ከለማወቅ ካለመረዳት ምን እንደተያዘልን ስቶር ውስጥ ምን እንዳለ ካለማወቅ የተነሳ የምንጠይቃቸው በጣም ትንሽ ሆነው በጸጋ ላይ ጸጋ ሳይበዛልን ዘመናችን ሊያልቀብን ነው እንዳያልቅ ነው በጌታ በኢየሱስ ስም እየተነጋገርን ያለ ነው እውቀት ጅማሬ ነው ማለት ነው እውቀት ሲኖረን ማስተዋል ይመጣል ማስተዋል ሲኖረን ጥበብ ይኖረናል ምን ማድረግ እንዳለብን እናውቃለን በዛ ምክንያት ደግሞ ጸጋውን ያበዛልናል ማለት ነው ከጥበብ ጋር ከማስተዋል ጋር የእግዚአብሔር ጸጋ ሲበዛልን አስቀድሞ ያሰበው ለክብሩ ምስጋና እንሆን ዘንድ ጌታ ስም ይባረክ ለእኔ ያበዛው የጸጋው ክብር ደግሞ ይመሰገን ዘንድ ለም ሲበዛ ነዋ የሚመሰገነው በአንተ ድሃ ስንሆን ጎስቋላ ስንሆን ዝም ብለን ስንሆን አደለም ለዛ ኮኖ በመልኩና በምሳሌ የፈጠረን ስሙ ይባረክ አሜን ነው ሙልጭ ያለን መንፈሳዊ ድሃ ስንሆን አደለም እግዚአብሔር የሚከብርብን ጸጋውን በጥበብና በአእምሮ ሁሉ ሲያበዛልን በኛ የበዛው የጸጋው ክብር ምስጋናና ውዳሴ ለስሙ ይዞለት ይመጣል ከዳንኩ ይበቃኛ ላትበሉ መዳን አንደኛ ፕሮሰስ ነው ክብር ለጌታ ይሁን ከጸደቅኩ ይበቃኛ ላትበሉ የጸደቀ የተተከለዛ ፍሬ ማፍራት ይጠበቃል አደለም እንኳን እናኛ ማለት ነው ስለዚህ ልፍ የምንልበት ጊዜ ነው ጌታ ስሙ ይባረ ጎናችሁ ያለውን ሰው ልፍ የምትልበት ጊዜ ነው ከተራ የክርስትና ህይወት የምትወጣበት ጊዜ ነው በሉ እግዚአብሔር በአንተ ህይወት ላይ አላማ አለው ተባባሉ ስራ በአንተ ጀምረዋል በጸጋው እንዲፈጽመው ፍቀድለት ተነጋገሩ ፍቀድለት እንዲፈጽመው አስቀድሞ የወሰነውን ውሳኔ ፍጻሜ ላይ እንዲያደርሰው ሕይወትን ክፈትለት ክብር ለጌታ ይሁን መክፈት አለብን ህይወታችን ሁለተኛ ጴጥሮስ ምራፍ አንድ ምራፍ አንድ ቁጥር እና ሶስት አንድ ላይ ነው የተጻፈው ሶስት ላይ ነው ያለው የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ማወቅ በሉስኪ አሁንም ማወቅ በሉስኪ አሁንም የጠራንን ምን በማለት በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ አያችሁ እግዚአብሔርን መምሰል እግዚአብሔር አስቀድሞ የወሰነብን ውሳኔ ነው ያን አሁን እግዚአብሔርን መምሰል ሲባል ብዙ ሰው በፍርሃት ነው የሚሰማው አትስረቅ አትግደል አታመንዝር አትዋሽ በሚል ማይንድ ስለሚሰማው ማለት ነው እግዚአብሔርን መምሰል ማለት እግዚአብሔርን መምሰል ማለት ነው እየሰማች ነው ወይ እንደዛ በግብረ ገብ ነው የሚሰማኝ ሰው እግዚአብሔርን በግብረ ገብ አንመስለውም። ስለ ግብረ ገብ አይደለም እግዚአብሔር መምሰል ማለት ግብረ ገብ ማለት አይደለም እግዚአብሔርን ሰውን በመልኩ በምሳሌው ምን አደረገው ይላል ፈጠረው ይላል ማንነት ነው ማለት ነው ግብረ ገብነት አይደለም ማንነት ነው እየሰማች ነው ለዛ ነው እግዚአብሔርን ወደ መምሰል እግዚአብሔርን በመምሰል ምናምን ሲባል ሁል ጊዜ ግብረገብ ነው የሚታየን አይደለም እኛን የምንለወጠው የእሱን መልክ እንመስል ዘንድ ከክብር ወደ ክብር ምን እንላለን እንለወጣለን ከምን ወደ ምን ምንድን ከክብር ወደ ክብር ሚለውጠን ጸጋ መቶ የሚያርፍብን ማለት ነው እሱ ምን ያደርገናል ከክብር ወደ ክብር ይለውጠናል ክብር ለስሙ ይሁን እንደዚህ ይላል ለህይወትና እግዚአብሔር የጠራንን በማወቅ ነው የሚለው በገዛ ክብሩና በበጎነቱ ወይም አንቱ ግሎሪ ሁለቱም ነው ወደ ክብሩና ወደ መልካምነቱ ወይም በመልካምነቱና በክብሩ በራሱ በገዛ ክብሩ ማለት ነው እርሱ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይልና በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ጸጋና ሰላም ምን ይበልላችሁ አለ በምንድን ነው የሚበዛላችሁ በእግዚአብሔርና በጌታ በኢየሱስ እውቀት ጸጋና ሰላም ይብዛላችሁ የጠራችሁን ስታውቁ በበጎነቱና በቸርነቱ የጠራችሁን በማወቅ እግዚአብሔርን ለመምሰል የሚያስፈልጋችሁን ነገር ሁሉ ታገኛላችሁ ይላል ቀጥሎ ግን ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ምን ይበልላችሁ ይላል ይብዛላችሁ በማወቅ ነው የሚበዛልን ማለት ነው ጌታ ኢየሱስ ክርስቶስን ጌታ ኢየሱስ ክርስቶስ የእግዚአብሔር ሚስጥር ነው የእግዚአብሔር ካውንስል ነው የእግዚአብሔር ምክር ነው ጌታ ኢየሱስ ክብር ለጌታ ይሆን ስለዚህ ጸጋ እንዴት ይበዛል የሚነግረኛ አንድ ሰው ጌታን ኢየሱስ ክርስቶስን ምን በማለት በማወቅ የእግዚአብሔር ክብር ሙላት ሁሉ ያለው ቆላሴስ አንድ ጊዜ ከዛ ጨርሳለሁ ቆላሴስ ምራፍ ሁለት ላይ ስለ እናንተ በሎዶቅያ ቁጥር አንድ ነው የጀመርኩት በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቀ ወዳለሁና ለምንድ ነው የሚጋደለው ልባቸው እንዲጸናና በፍቅር ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ ወደምን ባለጠግነት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ሚስጥር ጌታ ስሙ ይባረግ በንስ ጋር አብረ እንበለው የእግዚአብሔርን ሚስጥር እርሱንም ክርስቶስን እንዲያውቁ እጋደላለሁ የተሰወረ በሉስ ጋር አብራችሁ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና የተሰወረ የጥበብና የእውቀት መዝገብ ሁሉ በማን ነውና በክርስቶስ ነውና ስለዚህ አንድ ሰው በጸጋ ላይ ጸጋ እንዴት ይበዛለታል የእግዚአብሔር የተሰወረ የጥበብ መዝገብ የሆነውን ክርስቶስ ኢየሱስን በማወቅ ሲጨምር ማለት ነው ጌታን ሲቀበል ማለት አይደለም እያወቀ ሲሄድ ማለት ነው እየሱስን እያወቀ ኢየሱስን እያወቀ እየሱስን እያወቀ እየሱስን እያወቀ ሲሄድ በኢየሱስ ውስጥ የእግዚአብሔር ብልጽግና አለ ልንሆነው እና ልናደርገው የታሰበው ነገር ሁሉ ያለው በክርስቶስ ውስጥ ነው ምን ሆኖ ነው ያለው ስጦታ ሆኖ ነው ያለው እንዴት ነው የእኛ የሚሆነው ወደ ኢየሱስ አይናችን ሲከፈት ስናየው በእርሱ ውስጥ ያየ ነው የኛ ይሆናል በእርሱ ውስጥ ያየ ነው የማን ይሆናል የኛ ይሆናል ጸጋ ነሱ ስለዚህ በጸጋ ላይ ምን ይበዛልናል ጸጋ ኢየሱስን ስታዩት ቅድስና ይበዛላቸዋል? ኢየሱስን ስታዩት ፍቅር ይበዛላቸዋል ኢየሱስን ስታዩት ኃይል ይበዛላቸዋል? ብቻ ወደሱ እሱ እግዚአብሔር አይናችሁን በከፈተው መጠንና ባያችሁት መጠን ትራንስፈረብል ነው እሱ ጌታ ስሙ ይባረክ የሚገባው በመንፈስ አይን ማየት ነው የሚሸጋገረው ኢየሱስን ስታየው ወደ አንተ ይጋባል ማለት ነው በአጭሩ እርሱን እንድታውቁ አለ እጋደላለሁ ምክንያቱም ምክንያቱን ይናገራል ለምንድን ነው እንድታውቁት የምጋደለው ምክንያቱም ምንድን አለ የተሰወረ የጥበብና የእውቀት መዝገብ ሁሉ በማን ነውና ይላል በእርሱ ነውና ከዛ ይቀጥልና ማንም በሚያባብል ቃል እንዳያስታችሁ ይሄን እላለሁ በስጋ ምንም ብንርቅ በመንፈስ ከእናንተ ጋር ነንና ስርዓታችሁን በክርስቶስ ያለውን የእምነታችሁን ጽናት እያየው ደስ ይለኛል እንግዲህ ጌታን ክርስቶስን ክርስቶስ ኢየሱስን እንደተቀበላችሁት በርሱ ተመላለሱ ስር ሰዳችሁ በርሱ ምን በሉ ታነጹ እንደተማራችሁም በሃይማኖት ወይም በእምነት ጽኑ ምስጋናም ይብዛላችሁ ተመልከቱ ስለዚህ አንድ ሰው የእግዚአብሔር ጸጋ የሚበዛለት ይሄ ነገር ሲሆን ነው ይህን የበዛ የእግዚአብሔር ጸጋ ለመቀበል ሌላ ጊዜ እናገረዋለሁ አንድ ብዬ ልጨርስ ዘን እውቀት አለ ብርሃን አለ መገለጥ አለ ከዛ እምነት ቀላል ነው እየሰማች ነው እምነት ምንድን ነው ከዛ ቀላል ነው በቃ ብርሃን ሲመጣ ክርስቶስን ስናይ በዛ ውስጥ ፌዝ በጣም ሲምፕል ነው የእግዚአብሔር ጸጋ በእውቀት መብዛት ብያቸዋለ ሁለተኛው በእምነት ነው የሚበዛልን። በምንድን ነው የሚበዛልን በእምነት ጸጋው በምን አድኗቸዋል ይላል በእምነት አድኗቸዋል ከእምነት ወደ እምነት በእርሱ ይገለጣል ይላል አሁን ግን በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይላሉ ይላል ይድናሉ ይላል እምነት የሚባለው ጸጋ ልክ ፈውስን እንደምንቀበለው የምንቀበለው ነገር ነው ፈውስን በእምነት ነው የምንቀበለው ልክ እንደዛው ነው ማንኛውም የሚረዳንን የእግዚአብሔርን ጸጋ የምንቀበለው በምንድን ነው በእምነት ነው የገባን የተረዳ ነው ኢንሳይት ያገኘነው አንደርስታንዲንግ በቀላሉ በእምነት የእግዚአብሔርን ጸጋ የእኛ እንድናደርግ ይረዳናል በቀላሉ ያለ እውቀት ያለ ብርሃን እምነት ሊመጣ አይችልም እምነት ስሜት አይደለም እምነት ፊሊንግ አይደለም እምነት ኢሞሽን አይደለም እምነት አግሪመንትም አይደለም እየሰማች ነው ወይ አይደለም ማለት አንድ ነገር እንዳለ መስማማት አይደለም እንደዛ አይደለም እምነት በልብ ውስጥ የሚመጣ እርግጠኝነት ነው እየሰማች ነው አርብ ይሄን ጥሩ ነገር ተናግር ያለው አሁን ወደ ጸሎት እንሄዳለን ወደ አምልኳችን እንሄዳለን ስሙኝ በደንብ ምን መሰላችሁ እምነት ተሰቶናል አይን ተሰቶናል ለማየት ብርሃን ቀጥሎ ያስፈልጋል ብርሃን ከሌለ ማየት አይችል እምነት ተሰጥቶናል እምነት በእግዚአብሔር ቃል ረቨለሽን ብርሃን ወደ ውስጣችን ካልገባ አይሰራም እየሰማችን ነው ምን አይልም አይሰራም እምነት አለህ እኮ ግን አይሰራም በዛ ጉዳይ ላይ እምነትህ አይሰራም ለምን የእውቀት ብርሃን ስለሌለ ማለት ነው የእውቀት ብርሃን ነው የተቀበልከውን እምነት የሚያሰራውና በጸጋ ላይ ጸጋ እንድትቀበል በሕይወትህ ያለን ሽንፈት ሁሉ እንድታሸንፍ የሚረዳ ስለዚህ ከእምነት የሚቀድመው ምንድን ነው እውቀት ነው እምነት ቤዝ የሚያደርገው እውቀት ላይ ነው እንጂ ዝም ብሎ አሁን በቃ ልመን እስኪ አይናቸሁን ጨፍኖላችሁም ከዛ ታገሉ አምናለሁ ሱአታምንም ትግል ነው ይሄ እምነት ናቹራል ነው ስፖንታኔስ ነው ብርሃን ወደ ውስጥ ሲገባ መንፈሳዊ መረዳት በዛ ጉዳይ ላይ ስታገኝ አትታገልም ይሄን ለማመን አትታገልም እዚህ መኖሩን ለማመን ትግር የለውም ይሄ አበባ እንዳለ በኢየሱስ ስም አምናለው አምናለሁ አልልም አይን አይቶታል እጅ ዳሶታል ሄሎ ነው ወይ እምነት የሚመጣው ከመስማት ነው መስማት በማን ቃል እግዚአብሔር ቃል በሌላ አነጋገር በመረዳት ማለት ነው መስማት ማለት ዝም ብሎ መስማት ማለት አይደለም ስትሰማ የሚመጣልህ የሚመጣል አንደርስታንዲንግ አለ ያ ነገር እንዳለ በእርግጥ ልብህ ያውቃል ጌታ ስሙ ይባረክ ያን ጊዜ በቃ ስሜት እንዲንቀሳቀስ አትፈልግም በቃ እርግጥ ነው ስሜት አይደለም የስሜት ጉዳይ የፊሊንግ ጉዳይ የኢሞሽን ጉዳይ አይደለም ፌዝ ፌዝ የልብ እርግጠኛነት ጉዳይ ነው ከእውቀት ነው የሚመጣው ተባረ ጌታ ይባርክሽ አሜን አሜን በደም ሲገባት ያስታውቃል ጌታ ስሙ ይባረግ ግልጽ ነው እያልኳቸው ያለ እና ብዙ ክርስቲያኖች ለማመን በደንብ ራሳቸውን ለማነሳሳት ይሞክራሉ ለማመን ትግል ለማመን በቃ አሁን እንዲ የሆነ ነው አንዳንዶቹ ደግሞ ስዕል ለማሳ ይሞክራሉ እየመጣ ነው እየመጣ ነው እየመጣ ነው ነው ስዕል አይደለም የልብ ምንድን ነው እርግጠኝነት ነው ያን የልብ እርግጠኝነት የሚያመጣው የእግዚአብሔር ቃል ብርሃን ነው የእግዚአብሔር ቃል ብርሃን ወደ ልባችን ሲገባ ይሄ የአእምሮ እውቀት አይደለም ይሄ እውቀት ማወቅ ማወቅ የሚለው ጳውሎስ ለምን ይጋደላል የአእምሮ እውቀት አይደለም ማንበብ ሚንስ ሊሆን ይችላል መስማት ሚንስ ይሆናል መንገድ ይሆናል እንጂ በአእምሮ ማወቅ ያን ነገር መንገድ ይሆናል እንጂ ይሄ እውቀት የሚባለው በልብ ውስጥ የሚፈነጥቅ ብርሃን ነው መረዳት ነው አሜን ነው ያ ሲመጣ አላችሁ በእግዚአብሔር ቃል ኢየሱስ ክርስቶስን ወደ ማወቅ ፈቃዱን ወደ ማወቅ የተያዘልንን ነገር ወደ ማወቅ ስንመጣ ያን ጊዜ እምነት አውቶማቲክ ይሆናል አውቶማቲክ ይሆናል አሁን አርብ የተለያየ ነገር ተለማምደናል እዚህ ድንቅ ነገር አደለ የነበረ ሰው ምን ያል ሰው ነበር አርብ እዚህ የነበራችሁ ቲቪ ማየታችሁ ሊሆን ይችላል አስገራሚ ነገር ነው እየተለማመድን ያለ ነው ሲምፕል ምን አይነት ኮንፊደንስ ቢኖረኝ ነው እኔ ሰዎችን እንደዛ የምጠይቀው ኢትስ ፌዝ እየሰማችሁ ነው ወይ በአንድ እውነታ ላይ ያለኝ እርግጠኝነት ነው ስሜት አይደለም የሆነ የሆነ ነገር ሲልብኝ ሰምቼ አይደለም ሲል አይደለም የሆነ ር እያለብኝ አይደለም ስፌዝ ያ እምነት ደግሞ ከማወቅ ነው የመጣው እውነትን ምን ከማለት ከማወቅ ከመረዳት ብራዘር አዎት ኮሜንትህን አንብቤዋለሁ ጌታን ከተቀበልኩ ጊዜ ጀምሮ በህይወቴን ብዙ ተለማምጃ ቃለሁ እንደዚህ አይነት አይቻላቅም አዎት የትና አደለም እና ኮሜንቱን ሳነብ ደስ አለኝ በጣም ዩቲብ ላይ ማለት ነው አይታችሁታል በጣም ሲምፕል ትሩዝ ነው ያወራ ነው ፌዝ የሚባል ከዛ እምነት የት ነው ያለው ልባችን ውስጥ ነው ያለው እና በልባችንና በጭንቅላታችን መካከል ያለው የወንዶች ረዥም ነው አልኩኝ የአንዳንዶቹ ደግሞ በጣም ብዙ ቀን ነው የሚጨርሰው የእህቶች አጭር ነው ወዲያው ነው ዱብ የሚሉት ልባቸው ላይ እና አዎት ገባ ማለት ነው እዛ የሆነው ራሱ ነው የሚያውቀው ት ፌዝ ስፖንታኔስ ነው ግን የሚመጣው ግን ከብርሃን ነው ክብር ለጌታ ይሁን ስለዚህ ከዚህ በኋላ ጸጋ የጎደለው ሰው አልሆንም በጌታ በኢየሱስ በሉ እስኪ ጸጋ የጎደለው ሰው አልሆንም ጸጋንና እውነትን ተሞልቶ ኢየሱስ መጥቷ አልበሉ እስኪ እርሱን በማወቅ እስኬ በጸጋ ላይ ጸጋ ይጨመርልኛል ሃሌሉያ ጸጋ የበዛለት ሰው ኃጢአትን ዓለማዊ ምኞትን ስጋን አጋንንትን ያሸንፋል ምልክቱ እሱ ነው ጸጋ እሱን ነው የሚያመጣው አሁን አይታችሁ ከሆነ ያው በእኛ ዘመን ኢየሱስ ባልተሰበከ ቁጥር የፈለገ ያህል የሚያስደንቅ ኖ ዲፍረንስ በነገራችን ላይ አነቃቂ ነገር የሚሰብከ አሉ አዳራሽ ተከራይተው እነሱና እኛ አንለያይም ክርስቶስን እስካልሰበክን ድረስ እየሰማች ነው በል ተነስና ኮንፌስ አርግ አያም አያም በል አያም በል እነሱ የሚሉት እኛ የምንለው ልዩነት የለውም ልዩነታችን ኢየሱስ ክርስቶስ ነው መጽሐፍ ቅዱስ ኢንክራይስት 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 ነው ሰው ከጊልት ነፃሁን ሆን ይሉታል እንዴት ሆኖ ነጻ ይሆናል ከጊልት ከህሊና ሰው አስር ጊዜ ሀያ ጊዜ ነጻ ነኝ ቢል ይሆናል እንዴ የልጁ የኢየሱስ ደም ህሊናችሁን ከሞተ ስራ ምን ያደርጋል ነው የሚለው ማንጫ ይጠይቃል አፍያ አያነጻም አለኝ አለኝ ቢል እንዲኖረው የተፈለገው ነገር ሁሉ ያለው በማን ነው አለ ጳውሎስ በክርስቶስ ነው አለ ክርስቶስን ካስወጣ እንዴት ይኖረዋል ሰላም በክርስቶስ ነው የህሊና ነፃነት በክርስቶስ ነው ደስታ በክርስቶስ ነው ረፍት በክርስቶስ ነው የፈለገ ሰው መጥቶ አላወክም እንደዚህ ብለ ብትናገር ይሆንልሃል አይሆንልህም ያ ሁሉ ያለው በማን ውስጥ ነው ያለው ስጦታ ነው ጸጋ ነው ስትቀበለው ነው የአንተም ይሆነው ሰጭ አለው ማለት ነው ክብር ለጌታ ይሁን ሰጭ አለው ሚዲተር አለው መካከለኛ አለው መካከለኛውን አስወግዶ ምንም ልዩነት የለውም ያልኳችሁ ለዛ ነው ለዛ ነው ጸጋ የጎደለውን ህዝብ ማየት ትችላላችሁ ሊዘምር ይችላል ሊዘል ይችላል ሊነቃቃ ይችላል ምንም ነገር ሊያደርግ ይችላል ክርስቶስ ኢየሱስ በማይገለጥበት ስፍራ ጸጋ ጉድለት ይኖራል የጸጋ ጉድለት ሲኖር በምን ይገለጣል አለማዊነት ስጋዊነት ምድራዊነት ጥላቻ ዝሙት እርኩሰት መዳራት እርስ በርስ መነካከስ ይሄ ጸጋ ሲጎድል የሚታይ ነው አጋንንት ጸጋ የጎደለበት ህብረተሰብ ጋር የምታየው ያ ነው እንዴት ጎደለው ብትለው ክርስቶስ ካልተሰበከ ህዝቡ ምን ይጎለዋል ጸጋ ይጎለዋል ግን ጥሩ ነገር እየሰማ አይደለም እየሰማ ነው በጥሩ ነገር እየተነቃቃ አይደለም እየተነቃቃ ነው ግን እሱ ጋር ጠብ የሚል ጸጋ የለም ሚለውጠው የሚቀይረው አቅም የሚሰጠው ጉልበት የሚሰጠው በኃጢአት ላይ በአመፅ ላይ በክፋት ላይ በአጋንንት ላይ የለም ያጸጋ ያለው በማን ስለሆነ በክርስቶስ ነው ያለው በክርስቶስ ነው ያለው ያጸጋ የምንድንበት ጸጋ የቆምንበት ጸጋ የምናሸንፍበት ጸጋ ጌታ ስሙ የተባረከ ይሁን በማን ነው ያለው በክርስቶስ እርሱን በማወቅ ነው ጸጋና ሰላም ይብዛላችሁ ጌታ ስሙ የተባረከ ይሁን ማንም በማወቅ ጌታችን መድኃኒታችን ኢየሱስ ክርስቶስን በማወቅ ሌላ እውቀት ይዞልን የሚመጣው ነገር ምኞት ብቻ ነው ምኞት ነው ከዛ ውሸት የተመኘ ነው ስለማይሆን ማስመሰል ይቀጠላል ማለት ነው በጣም ደስተኛ ነኝ ምክንያቱም ማምነው ዶክትሪን አለ የምናገረው አደለ አይ ጀስት የምናገረው አለ በጣም ተባርክ ያለው ከዛ ትግል ሁሉ ጥሩ ሱት መልበስ ይሆናል ትግል ሁሉ ጥሩ ጫማ ብራንድ ብራንድ በቃ ጭስጭ ምንድን ነው ሰንሰለት ሰንሰለት ብራሰር በቃ ያልከው ነኝ ለማለት ማለት ነው ከዛ መኪና ደግሞ በቃ ቆልፍ ምክንያቱም ምለውን ሆኛለሁ ተመልከቱ እዩኝ እግዚአብሔር እንዴት አድርጎ መኪና እንደሰጠኝ እግዚአብሔር የለም እንደውም ከዛ ኑ እናንተም እንደዚሁ ምን ትላላችሁ እንደ እኔ ትሆናላችሁ ከዛ ትሄዳላችሁ እንደሱ ነው የምትሆኑት ታዲያ የታሉ እንደሱ የሆኑት ምድር ላይ የለም የለም ተባባሉ ውሸት ነው ማንም በሚያባብል የሚለው ለዛ ነው የተሰወረ እውቀት መዝገብ ሀብት ሁሉ ያለው በማን ነው በክርስቶስ ነው በርሱ ማንም አያባብላችሁ እውነት አይምሰላችሁ እንገለጥ ብታደረጉት ባዶ ነው ወደ ጓዳው ብትሄዱ ደግሞ በጣም ባዶ ነው ክርስቶስ የእግዚአብሔር ጥበብ የእግዚአብሔር ሚስጥር አልደበቀብንም እግዚአብሔር ሰጠን ይሄው ምስጥሬ ይሄ ነው ብሎ ሀብቱን ሰጠን ጌታ ይመስገን ሀብቱን ሰጠን በቃ ስሙ ይባረክ ጌታ እናመስግነው አደለ አልሰወርክብኝም በሉት እስኪ ሚስጥርህን አልሰወርክብኝም ጥበብህን አልሰወርክብኝም ሀብትህን አልሰወርክብኝም ለእኔ ሰተኸኛ በሉት አለማትን ሁሉ የፈጠረበትን ያለውን የሚኖረውን ሁሉ ወደ መኖር ያመጣበትን የእሱ ሚስጥር የሆነውን ክርስቶስን እግዚአብሔር ለእኔ ለእናንተ ሰጠን ጌታ ስሙ ይባረክ እሱን ውሰዱና በልጥጉበት አለን ጌታ ይመስገን ረፉበት አለን ድል ንሱበት አለን ተከናወኑበት አለን ተሳኩበት አለን አለም ግን አልተቀበለችውም ለእኔና ለእናንተ ለተቀበልነው ግን ሚስጥራችን ነው ጌታ ስሙ ይባረክ የደስታችን ሚስጥር የክንውናችን ሚስጥር የክብራችን ሚስጥር የኃይላችን ሚስጥር ሃሌሉያ የድፍረታችን ሚስጥር ገልጦልናል ጌታ ስሙ ይባረክ እናንተ አፕሪሽት እናድርግ ለምንድ ነው ለሌሎች አትገልጥላቸውም ለእኛ ግን ትገልጥልናለ ረ እንዲያውም በምሳሌ ነው የምነግራቸው እንዲያውም እያዩ እንዳያዩ እየሰሙ እንዳይሰሙ እግዚአብሔር ግን ያለምን ሞኝ ነገር አንተን ያለምን ሞኝ ነገር እኔን ያለምን ሞኝ ነገር አንችን መርጦ ከዓለም ሁሉ የተሰወረውን ከጠቢባን ካዋቂዎች ከአስተዋዮች ከነገስታቶች ከዲያብሎ ስም የተሰወረውን ሚስጥር ገለጠልን ያ ሚስጥር የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እሱ ነው እርሱን ስናቅ የእርሱ በእኛ ይመጣል ጸጋ ይባላል ጌታ ስሙ ይባረ ሃሌሉያ ማናችንም ኢንፌሪሪቲ አይሰማንም ገልጦልኛል በሉ አብርቶልኛል አሳይቶኛል ጌታ ስሙ ይባረ ታድላችኋል ታድላችኋል በጣም የታደላችሁ ናችሁ ከሌላ የተሰወረው ለአንተ በርቶ ነው ስሙ ይባረክ የጥበብና የውቀት መዝገብ ሁሉ በማን አለ በሱ ነው እሱን እንዲያውቁ እጋደላለዋል እሱን በማወቅ ውስጥ የእግዚአብሔር ጸጋ ሀብት አለ በቃ ጌታ ስሙ ይባረክ ልጅን ኢየሱስ ክርስቶስን ከተረዳሁት በላይ ረዳ ዘንድ ካየውት በላይ የው ዘንድ ካወኩት በላይ አውቀው ዘንድ አይኖችን ክፈት የልቤ አይን ይከፈት ክብር ለጌታ ይሁን እሱን ሳየው እሱን መስል ዘንድ ከክብር ወደ ክብር እለወጣለሁ እሱን እያየሁት እሱን መስል ዘንድ የማየውን እመስል ዘንድ ከክብር ወደ ክብር ምን እላለሁ እለወጣለሁ እያየሁት እለወጣለሁ እያየሁት እለወጣለሁ እያየሁት እለወጣለሁ ባየሁት ቁጥር እለወጣለሁ ባየሁት ቁጥር እለወጣለሁ ቋንቋ እኮ የድሮ ቋንቋ ስለሆነ ነው መንፈስ ቅዱስ በመጣ ጊዜ ከኔ የሆነውን ወስዶ ይነግራቸዋል የሚለው የድሮ ቋንቋ ስለሆነ ነው ይነግራቸዋል ምን ማለት ነው ነው ይሰጣቸዋል የእኔ የሆነው የእናንተ ይሆናል ማለት ነው ከኔ የሆነውን ወስዶ ለእናንተ ይሰጣቸዋል ክብር ለጌታ ይሁን አቤት አቤት እንዴት ክርስትና ደስ ይላል ጌታ ስሙ ይባረክ ጌታን ነው ባለንበት ቦታ ሀሌሉያ ክብር ለጌታ ይሁን